በቅድሚያ ማርስተ ዜና በኢትዮጵያ ቃለ ህይወት የሙዚቃና አምልኮ አገልግሎት በደቡብ ሸዋ ቀጠና አምቡርሴ ህብረት የሶስት ቀናት ስልጠና ሰጠ። ተስፋ ማይክሮ ፋይናንስ አክሲዮን ማህበር የተቋሙን ኦፕሬሽን መምሪያና አጠቃላይ ግንዛቤ ማስጨበጫ ስልጠና ሰጠ። ከሀገራዊ ዜናዎች በምዕራብ ሐረርጌ ቡርቃዲንቱ ወረዳ ኩርፋ በተባለ ቀበሌ አምስት ህጻናት በአንድ ጅብ መበላታቸው ተሰማ። ከውጭ ዜናዎች ለተበተነ ቤተሰብ አባላት ማጽናኛና ማስተማሪያ የሚውሉ የመጽሐፍ ቅዱስ ክፍሎች ይፋ ሆኑ። ታዋቂው የቢቢሲ ጋዜጠኛና የእምነት ሰው ጆርጅ አሊጊያ በ67 ዓመታቸው ወደ ጌታ ሄዱ። سلام تاني استلني ودي هيوت تي في ተመልካቾቻችን ይህ በየሳምንቱ በይሳት የሚቀርብላችሁ ዜና ህይወት ነው። ከዜናዎቹ ጋር አብራችሁም ቆየው እኔ ዳይስ ጃራ ነኝ ከመለስ ስቱዲዮ ባለሙያዎች ጋር በመሆን። በቅድሚያም የቤተክርስቲያን ዜናዎችን እናሰማለን። የኢትዮጵያ ቃለ ህይወት የሙዚቃና አምልኮ አገልግሎት በደቡብ ሸዋ ቀጠና አምቡርሴ ህብረት የሶስት ቀናት ስልጠና ሰጠ። ባለፈው ሳምንት በሾኔ ከተማ ቁጥር 1 ቃለ ህይወት አጥቢያ ቤተክርስቲያን በተካሄደው በዚሁ ስልጠና ላይ ለታደሙት 300 ተሳታፊዎች ስልጠናውን የሰጠው የአገር አቀፍ ወጣቶች አገልግሎት የሙዚቃና አምልኮ ዘርፍ ዋና ዳይሬክተር የሆነው የሙዚቃ ባለሙያው ረታ ጳውሎስ መሆኑ ታውቋል። በስልጠናው ውስጥ የተካተቱት አበይት ጉዳዮችም የሶሎ ዘማሪ ምንነትና የዘማሪው ማንነት፣ የህብረት መዘምራን ወይንም ኳየር አላማና ሙዚቃዊ አደረጃጀት፣ የድምጽ ስርዓት ወይም ሳውንድ ሲስተም መሰረታውያን፣ የጉባኤ ዘማሪ አላማ መርህና አመራር መሰረታዊ ጥበብ፣ ሙዚቀኛና የሙዚቃ መሳሪያ አጠቃቀም፣ ያምልኮ ምንነት ይዘትና መርህ እንዲሁም መሰረታዊ የድምጽ ልምምድ ወይም ቮካል ኤክሰርሳይዝና የሙዚቃ አላባያን ነበሩ። ወንድም ምረታ በሁድ አምልኮ ላይ ቁጥራቸው ከ1500 በላይ ለሆኑ ምእመናን ስለ መጽሐፍ ቅዱሳዊ ምስጋና ውዳሴ እና አምልኮ ትምህርት መስጠቱም ታውቋል። መረጃውን ላደረሰ ለወንድም ምረታ ጳውሎስ በዝግጅት ክፍላችን ስም ምስጋናችንን እንገልጻለን። በመቂ ዙሪያ ጌታን ተቀብለው የደህንነት ትምህርት ሲከታተሉ የነበሩ 300 ሰዎች የውሃ ጥምቀት ወሰዱ። ዝርዝሩን ሪፖርተራችን ጸጋዬ ወልደ ጊዮርጊስ እንደሚከተለው ያቀርባል። በኢትዮጵያ ቃለ ህይወት በሚሽን መምሪያ የወንጌል ስርጭት የቤተክርስቲያን ተከላይ የሚዲያ አገልግሎት ክፍል አስተባባሪ የሆኑት አቶ በላይ ሱጋሞ ለዝግጅት ክፍላችን እንደገለጹት በመቂና አካባቢው በተደረገ የወንጌል ስርጭት ጌታን እንደግል አዳኛቸው የተቀበሉ እነዚህ አማኞች የውሃ ጥምቀት የወሰዱት ሐምሌ 16 ቀን 2015 ዓመተ ምህረት ነው። ቁጥራቸው ከ300 በላይ የሆነ እነዚህ ነፍሳት ላለፉት 6 ወራት የክርስትና መሰረታውያን ወይም የደህንነት ትምህርት ሲከታተሉ እንደቆዩ የገለጹት አስተባባሪው የውሃ ጥምቀት ስነ ስርዓቱ በተደረገበት ወቅት በስፍራው ለተገኙ ሌሎች የአካባቢው ነዋሪዎች የክርስቶስ ወንጌል ተሰብኳል። ይህ በኢትዮጵያ ቃለ ህይወት ቤተክርስቲያን ሚዲያ የወንጌል ስርጭት እና የቤተክርስቲያን ተከላ አግሎት ለዛሬ በዚህ አካባቢ በዚህ አግሎት ተገናኘን እንጂ በሞላ ኢትዮጵያ በሰሜን ኢትዮጵያ በአማራና በትግራይ በኦሮሚያ በሁሉም ክልሎች በሚባል ደረጃ ዞኖች በሚባል ደረጃ በሶማሌ በአፋር እንግዲህ ከጫፍ እስከ ጫፍ አቅም በፈቀደ ልክ የተንቀሳቀሰ ወንጌልን በመስበክና በማሰራጨት በተለያየ ዘዴዎች መንፈሳዊ ፊልሞችን በማሳየት አገልጋዮችን በማሰልጠን ከዚህም በኋላ አገር በቀል ወንጌላውያንን እየመለመለን በጸጋቸው በስጦታቸው በጥሪያቸው እያስተማረን እያስታጠቀን እያደራጀን በየአካባቢ በመላክ ተከትለን ደግሞ በማሰልጠን አገልጋዮችን በማሰልጠን መሪ አገልጋዮችን አጫጭር ስልጠናዎችን በመስጠት ክትትል በማድረግ የጀመረው አገልግሎት እናስቀጥላለን። እግዚአብሔር በጣም እየረዳን ነው። ክብር ለእግዚአብሔር ይሁን። በእለቱ በርካታ ሰዎች ከአጋንንት እስራት ነጻ የወጡ ሲሆን ለአገልጋይ ወንጌላውያን የኦሮሚፋ መጽሐፍ ቅዱስን ጨምሮ ሌሎች ስጦታዎች መበርከታቸውን አስተባባሪው ገልጸዋል። በዚህ ታላቅ መንፈሳዊ ስነ ስርዓት ላይ የህብረቱ መሪዎች የታደሙ ሲሆን የተሰማቸውን ታላቅ ደስታም ገልጸዋል። በዚህ መድረክ ላይ ታድሞ የነበሩ የደቡብ አጥቢያ ቤተክርስቲያናት ህብረት የወቅቱ አስተባባሪ የሆኑት አቶ ተስፋይና የህብረቱ የቀድሞ አስተባባሪ አቶ ሺበሺ በአካባቢው የምስራችን ወንጌል ለማሰራጨት ከፍተኛ አስተዋጽኦ ላበረከቱ ግለሰቦች እውቅናን በመስጠት ልባዊ ምስጋናቸውን አቅርበዋል። ተስፋ ማይክሮ ፋይናንስ አክሲዮን ማህበር የተቋሙን ኦፕሬሽን መምሪያና አጠቃላይ ግንዛቤ ማስጨበጫ ስልጠና ሰጠ። ዝርዝሩን ሪፖርተራችን ጽጌሬዳ ዓለሙ እንደሚከተለው ታቀርባለች። በኢትዮጵያ ቃለ ህይወት ዋና ጽፈት ቤት ሐምሌ 13 ቀን 2015 ዓ.ም በተሰጠው በዚሁ ስልጠና ሰራተኞች የተቋሙን ራዕይ ተልእኮና ዓላማ ግንዛቤ እንዲጨብጡ ተደርጓል። የአዳማ የሐዋሳ የወላይታ ሶዶ የአርባ ምንጭ የወሳህና
قلانا هيوتنا وانو صفت بي سراتنجوج بسلتناو لاي تكافي هونوال لسراتنجوج ياك ما قول بشا سلتنانا عمتاوي اوبريشن اقدم تكناونوال بسلتناو لاي سلتك الاتفة ياكسيون شياجنا يبدرنا قطبا قلقلوت لابرة تسابو سلمينورو تدراشنت متنسفي مابرارة تسطوال بزي اقات امي تسفا مايكرو فاينانس ياقلقلوت ادماسون ياسفا ከቅርብ ጊዜ በወላይታ ሶዶ እንደዚሁም አሁን በሆሳናና በ40 ምንጭ ክሪንጫፎችን በመከፈት አገልግሎት እየሰጠ ነው በቀጣይ በተለያዩ የአገሪቱ ክፍሎች የክሪንጫፎችን አድማስ እያሰፋ በተከፈቱ ክሪንጫፎች ደግሞ አገልግሎቱን በስፋት እየሰጠ የሚቀጥል ይሆናል ከዚህ ቀደም ተመሳሳይ ስልጣናዎች በጅማ በሆሳናና በሐረር ተሰጥቷል በስልጣናው መጨረሻ ወይም የመስራቾች ድርሻ ሼር ግዢ እስከ መስከረም 30 2016 ዓ.ም ህረት እንዲራዘም መደረጉና ህዝቡ ሼር በመግዛት ተጠቃሚ እንዲሆን የተስፋ ማክሮ ፋይናንስ ዳይሬክተር የሆኑት አቶ ሀብቴ ጥሪ አቅርበዋል የሼር ሽያጭ ያከናወንን ነው የምንገኘው ይሄንን የሼር ሽያጭ እስከ መስከረም 30 ድረስ ያራዘምን መሆኑን ለመላው ህብረተሰብ ክፍል ልናሳውቅ እንወዳለን በምዕራብ ሐረርጌ ቡርቃዲንቱ ወረዳ ኩርፋ በተባለ ቀበሌ 5 ጻናት በአንድ ጅመበላታቸው ተሰማ ዝርዝሩን ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርባለች። ክስተቱ የተፈጠረው ሐምሌ 12 ቀን 2015 ዓ.ም ከምሽቱ 12 ሰዓት ተኩል ላይ ሲሆን በእለቱ ጻናቱ ወደ ቤት ሳይገቡ ደጃም ሽተው በመጫወት ላይ ነበሩ ተብሏል። ያካባቢው ነዋሪዎች ከጥቃቱ በኋላ በቁጣ በመነሳሳት ጅቡን ወዲያው የገደሉት ቢሆንም ጻናቱን ግን ማትረፍ አልቻሉም ተብሏል። ጅቦች ቀን ጭምር ድንገት እየተከሰቱ በተለያዩ አካባቢዎች መሰል ጥቃት ያደረሱ መሆናቸውን ተከትሎ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ መነገሩን መረጃ ሚዲያ ዘግቧል። አሁን ወደ ውጭ ሀገር ዜናዎች እናልፋለን። ለተበተነ ቤተሰብ አባላት ማጽናኛና ማስተማሪያ የሚሉ የመጽሐፍ ቅዱስ ክፍሎች ይፋ ሆኑ። ክርስቲያን ፖስት እንደዘገበው በጋብቻ ውስጥ አብዛኛውን ጊዜ ትኩረት የሚሰጣው የጥንዶች ፍቺና የልጆችን ለማሳደግ የሚደረጉ ክርክሮች ሰፊ ሽፋን እየተሰጣቸው የተጎጂ ቤተሰብ አባላት ችግር እንደሚሸፍኑ ተገልጿል። የፍርድ ቤት ክርክሮች እንጂ የተበታኙ ቤተሰብ አባላት የሚደርስባቸው ስነ ልቦናዊ ጫናና የልብ ስብራት ትኩረት ውስጥ ገብቶ በቂ ሽፋን እንደማይሰጠው ዘገባው ያስረዳል። በተለይም ደግሞ የፍቺና የመሰል የጋብቻ ችግሮች ሰለባ የሚሆኑት ህጻናት በራስ መተማመን ከማጎልበት ይልቅ ተጠራጣሪና ፈሪዎች ሆነው እንደሚያድጉም ተዘግቧል። ታዳይ መጽሐፍ ቅዱስ ምህራንን ተቅሶ ዘገባው የሰራው የክርስቲያን ፖስት ይፋን እንዳደረገው በፍቺ ውስጥ ሰለባ የሚሆኑ ጻናትና ዳጊዎችን ለመርዳት የሚያስችሉ በቂ መጽሐፍ ቅዱሳዊ መሰረት አለ። ስለዚህ የመጽሐፍ ቅዱስ አስተማሪዎች በመጀመሪያ እግዚአብሔር ለጋብቻ አዘጋጀውን የከበረ ዓላማ ጥንዶቹ ይህንን ዓላማ ለማሳካት እስከምን መሰጠት እንደሚገባቸው የተበላሹ የጋብቻ ግንኙነቶችን እንዴት ማከም እንደሚቻል በዚያ ሂደት ውስጥ ለችግር የሚጋለጡ ጥንዶችን ስለመደገፍና ሊሰጣቸው ስለሚገባ ፍቅርና ረህራሄ እንዲሁም ስለወላጅነት ኃላፊነቶች መጽሐፍ ቅዱስ በቂ ትምህርት እንደሚሰጥ ዘገባው ያስረዳል። በዚሁ መሰረት 20 ቁልፍ የመጽሐፍ ቅዱስ ክፍሎች በማስተማሪያነት በዘገባው ውስጥ ተካተው ይፋ ሆነዋል። ይህን ዘገባ ተከትሎም በቤተሰብ ጉዳይ ላይ በማስተማር ላይ የሚገኙ ወገኖች አስተምሯቸውን በጤናማ ቤተሰብ ምስረታ ውስጥ በመከለስ የበኩላቸውን ድርሻ እንዲወጡ ጥሪ ቀርቧል ሲል የዘገበው ክርስቲያን ፖስት ነው። ታዋቂው የቢቢሲ ጋዜጠኛና የምነት ሰው ጆርጅ አሊጊያ በ67 ዓመታቸው ወደ ጌታ ሄዱ። ዘርዘሩን ሪፖርተራችን ጽጌረዳ ለሙ እንደሚከተለው ታቀርባለች። ሚስተር ጆርጅ አላርጊ በቢቢሲ ውስጥ በጋዜጠኝነት ሲያገለግሉ ከታችኛው እርከን ተነስተው እስከ ላይ ድረስ ጉልህ ድርሻ አበርክተዋል። ከተራ ሪፖርተርነት የውጭ አገር ዘጋቢነት፣ ዜና አንባቢነትና ፕሮግራም አዘጋጅነት የዘለቀ ሚና ነበራቸው። የጆርጅ ትውልድ ሀገር እስያ ስሪላንካ ብትሆንም አያውቋትም። መሐንዲስ አባታቸው ወደ አፍሪካ ሲዘዋወሩ ስራ የጀመሩት በምዕራብ አፍሪካዊ ጋና ስለነበር የጆርጅ የልጅነት ትዝታ ከጋና ጋር በጅጉ የተዛመደ ነበር ይላሉ ዘጋቢው። ጆርጅ ባንድ ወቅት ስለቤተሰቦቻቸው የክርስትና እምነት ተጠይቀው ሲመልሱ እንዲህ ብለው ነበር። እኔ ተወልጄ ያደኩት በክርስቲያን ቤተሰብ ውስጥ በመሆኑ ጌታ ከልቤ እወደዋለሁ። እውነቱን ለመናገር ወላጆቼ ብርቱ ክርስቲያኖች ነበሩ ብዬ ለመመስከር አልደፍርም። ወላጅ አባታችን ቤተሰባችንን ለማስተዳደር ወዲያና ወዲህ የሚሮጥ ባተሌ ነበር። እናቴ ልጆች ለማሳደግ ኃላፊነት ነበረባት። ከስንት አንድ ጊዜ ወደ ቤተ ክርስቲያን እየሄድን በመንፈሳዊ ፕሮግራሞች ላይ ስንታደም አስታውሳለሁ። በተለይም የጌታ ልደት በሆነ በገና በዓል ወቅት ወደ ቤተ ክርስቲያን በመሄድ ሻማዎችን ለኩሰን የልደት መዝሙሮችን ስንዘምር ትዝ ይለኛል።
بقى ينجا من فساوي النتيوت يهينا برا يهالا هالاقن نقرون لي يترداو سمت يجيتا نقر قبتواتشو بميامل كوت انكارا كريستيانوش مقنا جمر كوين بلو نبرا جورجا لارجيا بكانسر همم سيساك ايو هكم الناتشونم سيكتاتلو قويتوال عرات قزي وده هسبتال يقبو واتو بمج الرشام كتن انتوديا سينيو وده قلق قلوت جيتا هيدوال بزي سامنت كاسدن نكوننا تنگر تكفت عرو بنزيناوش محكل با أوستراليا ميراوايو كفل بميگين يبهار دارش جي تغيني عند بار نگر من نگاگر يمهونو تغلزة نگرون دينو بمعابل قفيتنا بنفاس جانا كاو هم ما كفلو تتفتو ببهار دارش جالي دنگتي تغيني ويهو بار نگر ولن نتبا 5 متر رزمتنا ولن نتبا 5 متر صفات هلو بالا كاري كرز مهونو تاوكوال كاكالة منزار ورق عما سيهون باوستو يازو نگر من اندهوننا اندهتنا مجي ودا بحر اندهقبا سكاوني تاوكا نگر إلم يه من النتو غنا باوليال تلية بار نگر ببحر دارچا كتا يبت كالفو سامنت جمرو ياغريتو پوليس يساتا دقابو ديننا ساينتيستو جمر ودا كبابي بمنك ساكس تنقاكي بتمول لبتونيتا تنات بمادرق بنقسك أسيلين دميگينيو تنگروال من الباتم دنگتن يافن داتا نايل تسبا دقا انداي فتر لكن متنقاكي تبلو ودا كبابيو مانم انداي تقاننا باقرا بباوي منورو سووش لقزيو غلال لندلو تدرقوال اسكاون بتدرقوك انيتنا ملكتا يتلايو ملامتوش تستوى الليلال زقباو يمجم مريو من الوات بلاينيو يوها كفل لاي سينك اساكس كنبرا ساتلايت وينم من كوراكور تسابرو يردك عند كفل ليهوني جلال ليالو اغنوش بنورو ملامتو وها يميكو اتر ايدلن بمالي تيتاق اومو تكيت ايدلو اسكاون درس انكو كلشون مفتاتي اكاتو يا استراليا مرمبرنا يزد تايلوش بودين يهنن انكو كلش عبرن انفتا زند بملاو عالم يمتقينيو ساينتيستوش يكرس مدر يغلس مدرنا يهو اتمارا ماريوش اردوني ملتر يستلالفوال نگاري يوغن بتر تاريكا مايث بستكار دفرو ميتاقاو يمينا كاونا يميانسا وان دمما كالب ميتاتاتو ليتنا كان با پوليس ليو تبقا يتدرق بيت فنچمونا منچو سايتاوك با اللبت بحر دارشا كاناتا سكوتروال غوبز علما ويوكتنا تبب وسن النتو ايگرمن ود هوا تيوي تامل كاچو چاچن كزينا و چاچن گار عبر راچو يكو يهو تني دايس جارانين كامل لو استوديو بالموش گار بمهون ما نين يوم ماينة تيزينا تقوما انديو ما ستايد كار لاتشو كتاش بمتن ملكتو اچو سلقو تروش لتادرس ونتشلال لاتشو كاكاري يهوا تيوي پروگراموش گار ملكم قويتا